ተመለሰናል ክብራትና ክብራን ተመልካቾቻችን ለይሉ ጁማአኖ ፕሮግራሙ ኸሚስ ምሽት ነው ምንገኘው የመዲና ሰማይ ስር ሁለተኛው የኸሚሳችን ምዕራፍ ላይ ነው ሼክ እንኳን ደህና መጡ እንኳን መሰላን ተበቃችሁ እንዴት ናችሁ ዘገያችሁ ከሁለት ሳምንት በፊት ተገናኝተን ነበር ተናፍቀዋልና እንግዲህ በረቢዕ መገናኘታችን ደግሞ የሚያስደስት ነው አንዱ ይሄ ነው እንግዲህ ለየት የሚያደርገው እዚ ኢንተርቪው ሰዓትና ጊዜ ከረቢዑ ማግስት መሆኑ ራሱ ለየት ያለ ጣዕም ይሰጠዋል ማለት ነው ምክንያቱም እኛ የምንኖረው ስለ መዲና ስለ ነብዩ ነው ናም አላህ መሰለሰለ ሰላም አለይኩም አህመድ ቤተሰብ ሰላም ነው ሰላም እንዴት ነበር ባለፈው ኸሚስ ላይ ከታዩ በኋላ ምን ፊድባክ ሰሙ ባለቤቴ ተከታተለልኝና ቆንጆ ውጤት ነበረው በርታ የሚል ነገር ነው ማሻአላ ውጤቱንም አይተናል በኋላ ላይ ውጤት አለ የተለየ በጣም ነው እናመሰግነው እናታችንን በጣም በጣም አላህ አክብርልን ሁልጊዜም የኛን ፕሮግራም መርጠው እንደሚከታተሉ ነገሮናል ከዚህ ቀደምም በጣም አላህ ይስጥልን አላህ አክብርልን እንግዲህ ባለፈው የዛሬ 15 ኢንሻአላ እንደምናስተውሰው በአገራችን የሚገኙ የሃይማኖት ምሁራን ማሻይኾች ዑለሞች የእስልምናን አስተምህሮ ከዛ ሁሉ የአጼዎች ጫናና ተጽዕኖ ጋር ለትውልድ ለማስተላለፍ ይጠቀሙ የነበረበትን ስልት ለማንሳት ሞክረናል። ሀታ መዲና ሳይሄዱ ካነው ለክሱን እንዳየ ባለ ሁኔታ ነገሮች እንዴት ሲወስፉ እንደነበር ለማወቅ እንግዲህ ሞካክረናል። የድርሳናቸውን ጥልቀት የጻፏቸውን አይደለ የመዛግብቱን ጥንካሬ ያንን ደግሞ ከታሪክ ሽሚያ ማዳንም እንደሚያስፈልግ ለዚህ ደግሞ እንግዲህ ከ27 አመት በላይ ኡስታዝ አደም ካሚል ከባድ የሆነ ጥረት በማድረግ ላይ እንደሚገኙ አሁን ላይ አዳዲስ ነገሮችንም እየመካከራቸው እንደሆነ ስናነሳሳ ነበር። እንግዲህ ዛሬ በዋናነት ሀበሾች በነብዩ ሱሪያ አለይሂ ሰላቱ ወሰለም እዛ አካባቢ ያለውን ነገር ለማንሳት እንሞክራለን አይደለም ሁሴኑ መርሐባ። እንግዲህ ባለፈው መካን በተወሰነ ደረጃ ናም እድገታቸው መካ ስለሆነ የርሶንም እንዲሁ መካ አካባቢ ያለውንም ሁኔታ ስናይ ነበር መዲና ሳንገባ ነው ያቆምና በዚያው ሀበሾች በነብዩ ዙሪያ እናነሳለን የመዲናንም ሁኔታ እናነሳለን ኡስታዝ ደግሞ ተዘጋጅተውበት የመጡት ተጨማሪ የሆኑ ሐሳቦች እንዳሉ ቀደም ሲል ነግሮኛል ከዚህ ጋር የተያያዘ እንደሆነ ነው አዳዲስ ጥናቶችንም አድርጓል በቅርቡ የደረሱባቸው አዳዲስ ጥናቶች አሉ እንግዲህ የመጀመሪያ መድረካችን እንደሚሆን ተስፋ እናደርጋለን እዚሁ መድረክ ላይ የሚገለጹ ይሆናሉና እነዚህን ሁሉ እንጠብቃለን ከርሶ مرحبا استاذ محمد جمال እንዴት ነህ አብሽሩ አልሐምዱሊላህ ያው እንግዲህ ሁለተኛው ምዕራፍም ላይ ከኛ ጋር መሽቱን ያደመክ ስለምትቆይ በጣም ደስ ብሎናል እና ማሽ እንዴ በጣም ደስ ይለኛል እንደውም ከመሐመድ ጀማል ብንጀምር استاذ ብንጀምር اللهم صل على محمد اللهم صل على محمد اجدان دينا ومن وبينه مسغانا يدرسوا اندي زينهو كاملاون بفيت اندي عينهو باولو لايشومو اندي عبينهو كاليلو بموديد اندي لينهو يجاب قلده لمنو باينهو جيتا اندينهو منو باينهو اللهم صل على محمد اللهم صل على محمد جيتا اندينهو منو باينهو ጋላታ ድረዘው ለኛ እንዲያመጣው ተሁሉም አብለጦ በጀማል በጣው ቆርሰውን ሳልጋላይ ባሪ እንዲያወጣው የተጀሊ ረሂቅ ዛንዲያጠጣው በልፈኝ ባዳራሹ እንዲያቀናጣው በመሃባ ጠርተን ጌታ እንጣው ዘይኔ ተመልከቱ በይና ያይነው ጌታ እንዲነው ምነው ባይነው اللهم صل على محمد اللهم صل على محمد جيتا عندنا ومنه باينه يا زينه باري شمالك ودو يا نابقوت وزات بنيا وزندو والذي يفقى يا نابقوت مردو قلبا جنتو يبالا تندردر وردو لباج ليالقنا وتندو تندو بغرام وسكين تقوردو تقوردو تعطو يمكتن يا قلب لي قردو ليو جماليون هجابي تكدو نافاكي وعير قامزيني قالا يهو جيتا عندنا ومنو بأينه اللهم صلي على محمد اللهم صلي على محمد جيتا عندنا ومنو بأينه يتوقع عشكر بمعبا ولوقا ويتقرف بغرام ولنقا ديمو يفقابات يهو الدواء ديقا يهو بوتا بنجا تبارك وينوقا
ولا زين ورا ليت كان اندي زغا يا لا حبيبي جتا اندي انه جتا اندي انه ومن وينه اللهم صل على محمد اللهم صل على محمد جتا اندي انه ومن وينه بتام مدسال يمان سرا نو انتم لس نغران تشلاله جوسين ما تيوان شوسين بتوان ميغا اه يساتو كمبلچا اه شوسين كمبلچا اه كمبلچا جتا اندي انه እንግዲህ እኛ በመሐል ከተማ አንድ ሰው ጌታዬ ከተባለ አክብሮትን ለምን ሊያሳይ ይችላል ግን ደግሞ ቀጥታ መለኮታዊ የሆነ ሳቤ ነው ሊኖረው ጌታዬ ሲባል አላህን ነው ብዙ ጊዜ የምናስበው መንዙማዎች ላይ ግን እንግርግሮች ላይ የምናገኘው ጌታዬ ለረሱል ሰለላሁ ዐለይሂ ወሰለም የሚሰጥ ነው ተከክል ነው ወይ እንዴት ይሄ ነገር አጥተው ነው ምን መሰለህ እዚ ነብዩ ሰለላሁ ዐለይሂ ወሰለም ኻተመ አንቢያ ወሰይደል ሙርሰሊን የረሱሎች ሁሉ ረሱል ናቸው የነብያት ሁሉ ነብይ ናቸው የሳሂበ ሸፋዓት አልኩብራ በዛ ቀውጢ ሰዓት ላይ የውመል ቂያማ ሰው ሲጠቀለል በፀሐይ ጮሬ ሲቃጠል ሁሉም ሸፋዓ ፍለጋ ማይሄድበት የለም ወደ አዳም ወደ ኑህ ወደ ሙሳ ወደ ኢሳ ይሄዳሉ አማ በመጨረሻ ይذهبوا الى محمد إلى لساتشو سجداتشو نارغو صلى الله عليه وسلم الله من إلاتشو ارفع رأسك فاسأل ما تسأل وعطي ما تعطي وسأل تعطى كأنا بلغ انت إياك هنا كرب يفسأ من لهال إنا صاحب الشفاعة الكبرى إهين قديم من يسأل يسأل لجوش يسأل يمش الرشاء يبلا يلاتشو سيد ميلون يا عربيه سيد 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 ميلون ارلا بس اقرا ترجمه قطتا جيتا ميلون جيتا يستل سيد املاك مالت ايدنا مال تكبروا بيبلش املكوت غير يازم بتقلالا املكوت غير مياز نغير ادلم سيدي مالت انتو يبلاينا صاحب الشفاعه الكبرى سلازي لذي النبي يم سانساچو لو مالت يتلالو اغاطامي ان زي لاي غطمون ستبطا ودا حبشا بزو غزي ጽናቶቹን ስታይ ትርሰቶቹን ስታይ በዛች በገጠር ውስጥ ምንም ሳሪያ በለለባቸው መረጃ በለለባቸው ሲያዘጋጁ ተአምር እኮ ነው መታየው ለምን ኢትዮጵያ ስልምና እንደወረደ ነው በለናል ባለፈው አልተበከለም በሌላዋ እንደሌላው ሀገር ሳውዲ ውስጥ በነበርንበት ጊዜ ስርዓተ ትምርቱ እኛ ስንቀስም የነበረው ተውሂድም ሆነ ሌላውንም ትምርት ስርዓት ስንወስድ لا تطروني كما اطارت النصارى عيسى بن مريم يلالونا هي نبيو ما موقس ما ودس تلك ستت تدرغو يتاي نبره كذا عندي وداج الله فرجون يمطلتنا دكتور محمد عبد الله العريفي يبالال يتوقع داعي نو بهون غزي غدب تطلبتال انداي ناغرم انداي صفم اوقاتهم تمرتم انداي سراج غدب تطلبت بقوم سراتنا الله سعودي وسط يتوقع نو ሪያድ አዚዚያ የምትባል መስጊድ አለች እዛ ኸጢብ ነበር ጁማአ 3 ሰዓት ካልሄድክ ቦታ አታገኝም ሱጋ ሱለማዳመት ይመጣ ከእለት እለት ጁማአ ቀን አንድ ሀበሻዊ ሰራተኛ ነበረው ይዞኝ ገባና ሰነው አደም ካቢል ማለት የነገርኩ ብሎ ነገረው ከዛ ከጁማአ በኋላ አንድ ታሪክ ነገረኝ አይ ማረሰው እንደው ሱ ሪያድ ዩኒቨርሲቲ እስላሚክ ካርቸሪ አስተምራል በኋላ ከእለት እለት አለ እስኪ ጥቀሱልኝ ከነብዩ ሙስቶች አራቱን ሰለላሁ ዐለይሂ ወሰለም ኡማሃት አልሙእሚናት ይባል አንዱ ተነስተው ፋጡማ ለኛለ ልጃቸው ከክፍሉ ተማሪዎች የመለሱት አራት ብቻ ናቸው አለ ይሄ እንግዲህ ሳውዲ ውስጥ ሲያስተምር ሳውዲ ዩኒቨርሲቲ ውስጥ ያሉ ምን ያህል ገደብ ጥለው ነብዩ ሰለላሁ ዐለይሂ ወሰለም እንዳይተው ለዚህ እኮ ነው ያጋለጧቸው ከዳንመርክ እኮ የወጣው ሳሊ ከስዊድን የወጣው ከስዊዘርላንድ እንደወጣ አሁን እንኳን በቅርቡ አልሐምዱሊላህ ሁሉም እስራቸው ናገር አንዱም ዝሰም ሶስቱም ወለዛኛው አለም ተስፋልቶ ከስራቸው ጋር ተገናኝቷል አንዱ በጨረሻ ሳምንት ያለፈው ሳምንት ነው የተከታተለ አመድ ነው ደሞ የሆነው ትንሽ እንኳን ቢተርፍ እንኳን አጥንቱ ጥሩ ነበር አመድ ከናጃቢዎቹ ማለት ከዛ በኋላ ነው የሰውደች ከዚህ የኑ ጤት ለኡል አብዱራህማን ቢን አብዱልአዚዝ የሚባል ነበር የመከላከያ ሚኒስቴር አንድ ቀን ጁማአ ሰግዶ ሲወጣ ጀዳ የሆነ ልጅ መኪናው ላይ ፊዳ ከአቢ ወኡሚ ብሎ ጽፏል አቁምና ወርድና አምጣልኝ ይሄን ወጣት አለው ልጁ ተንቀጠቀጣለው ምን ሊያረገኝ ነው አሚር ነው ሁለተኛ ሰው ነው መከላከያ ሚኒስቴር
በኋላ ምን ብለህ ነው የጻፍከው? አይ ነብዩ ሰለላሁ ዐለይሂ ወሰለም እንደው ልበቀልብ የበዚህ እንኳን ስሜት ይላንጸባርክ ብዬ ነው። ቼክ አውጥቶ አዲስ ማርቸዲስ መኪና ሸለመው። አሁን ነው የነቁት ማለት ነው። እኛ ግን ከ496 ዓመት በፊት ጀምሮ የሁሉ ድርሰት የሁሉ ፍቅር ከነብዩ ጋር ያለን ትስስር ነው ማለት ነው። በጣም የሚገርም ነው። ደስ ይላል በጣም። የተነሳው ነገር ቀላል ነገርም አይደለም። እንደ ጥያቄ ማልፎ አልፎ ስለሚነሳ ነው። በተለይ ሲጋው ማለት ነው ጌታ የሚለው ጌቶች ብዙ ይባላል አይደል? ሰይድ የሚለው ያለው ሰይድ ወለደ አደም ይለው ብለዋል። ደግሞ ጉራም አይደለም ብለው አክለውበታል። በጣም መልካም ነው። ጥሩ ነው። ብዙ ነገር ለተፍታታ ጥሩ ነገር አገኘን። ኡስታዝ ወደ መዲና እንግባ ወይስ መካ አካባቢ? አዎ አንዲት ማስተዋወሻ አለችኝ እንደው ለተመልካቾች ማበስራት። በጣም ጥሩ። ከሱን ጀምር። አንድ ሙከራ ሁልጊዜ እኔ ይሄ የነጃሺ ታሪክ ብዙ የለፈሁበት ነው። ከ27 ዓመት በላይ ለፍቼበታለሁ። ሲዘረፍም ስከላከል ከሱዳኖች ጋር ሲዘረፈም ከሶማሊዎች ጋር ስከላከል መጨረሻ ወደ ባለቤቶቹ እንዲመለስ አድርጌያለሁ። የዛው ጤታል መጅድ የሚባል ቻናል እናምጥቼ በቻናል አሰርቻለሁ። አየህ አፍሪካ ሀዲነቱል እስላም የሚል ሁለት ነገሮች በዚህ 3 አመት ውስጥ ተግባራዊ ሆነውልኛል። አልሐምዱሊላህ በህይወቴ ኖሬ ለመገንዘብ ለማየት በቅቻለሁ። የመጀመሪያው አንዱ ባባልነት ያለውበት በሪያድ ውስጥ የሚገኝ ለጀነተ ዳዕዋ في አፍሪካ የሚል ዶክተር ሎኡል በንደር ቢን ሰልማን የሚመራው የአፍሪካን የእስልምናና ሙስሊሞችን ጉዳይ የሚከታተል ነው። ብዙ ጊዜ በየአመቱ ግብዣ አድርጋውን የኮሮና ዘጋን እንጂ አንድ ጥያቄ ነው ወይ ማንድ ጥናት እንዲቀርብ ያዛል ለማኔጅመንቱ። እስልምና አሰረጫጭትና ስርጭትና መግባና ስርጭት በአፍሪካ በሚል የአፍሪካ ዑለማዎች ዳዒዎች አልቀሩም። በሙሉ ያንዳንዱ ሀገር ተሳተፈ፣ እኛም ተሳተፍን። አየህ በአጋጣሚ ኢትዮጵያ 95% በማምጣት የመጀመሪያዋ ነበረች። ሌላው በሙሉ ከዛ በኋላ ነው። ይሄ አንዱ ያስገነዘብ ነው። ያው ሰርቲፊኬቱ አለን ደርሶናል። ግን ማን ያሞግሰው ማን ያወድሰው ባለቤት አልባ ስለሆነ ከአምስት ወር ከስድስት ወር በፊት ነው። ሁለተኛው አንድ ጥናት ነበረ ስለ ነጃሺ ወደ 160 ገጽ የሚሆን እዚህ ያለው አልጀዚራ ተወካይ መሐመድ ተወከለ የሚባል አለ። ሐሰን ረዛቅ የሚባል ሱዳናዊ ጋዜጠኛ አለ። ከዕለት ዕለት የዛሬ 2 ዓመት ይመስለኛል ቁጭ ብለን እንደ እናንተ ሄድ ኦፊስ ሌላው አቃዴ ተነሳ የነብዩን ሰለላሁ ዐለይሂ ወሰለም አሪሳላ የሚለውን ሲያንጸባርቁልኝ በዶክመንተሪ እንዴ ነጃሺ ባለቤቱ ናችሁ ምን አለ እንደው ብትቀርጹልኝና ቢሰራጭልኝ አልኳቸው። ሐሳቡን ተቀበሉና የተጠና ነገር አለው ያሉኝ አምጥቼ 160 ገጹን ሰጣቸው። ባረብኛ ነው። አንስተው ለሄድ ኦፊሱ ላኩት። ሄድ ኦፊሱ ከደረሰ በኋላ ጠኑና እነሱም አላመኑም። ወዳው ጨረታ አወጡ። በዛ ጨረታ ከጆርዳን መጣ ከአውስትራሊያ መጡ ባለሙያዎች ተሳተፉ አሸነፉ። ከዛ ከሁለት ወር በፊት ተዘጋጅ ተባልኩኝ። ሊመጡ ነው ተባለ። ቪዛ ተዘጋጅቶላቸው ይቅርታ ኡስታዝ ጨረታ ለምን እንደሆነ ጨረታ ያለው በጨረታ ነው ሁልጊዜ እንትን የሚያስተላልፉት ምን ይሰራ ስለው ዶክመንተሪ እነሱ ዶክመንተሪው ይሰራና በጨረታ ለአልጀዚራ ይሄ ቅርስና ታሪክ የሚሉት አለ ለሱ ይመጣል። እሱ ነው ማሰራጨት ፕሮዳክሽን ተቋማት ከፍያለው ዓለም አቀፍ ነው። እሺ ከዛ እንደማንም ደወሉልኝ ተዘጋጃሉኝ። እሺ ብዬ ተዘጋጀሁ። መጡ። ባለፈው ሳምንት ቁጭ ብለን ለአንድ አምስት ቀን ያህል ሰራን ያን ዶክመንተሪ። ማሻአላ በሰባት ቋንቋ ነው የሚተላለፈው። አይ በአለም ቋንቋ በእንግሊዝኛ በፈረንሳይኛ በቱርክኛ። እንግዲህ አንዱ በህይወቴ ሰብር ያለፍኩት አሁን የነጃሺ ታሪክ ባለቤት አግኝቶ በዶክመንተሪ ሊሰራጭ ነው። ስርጭቱም በረመዳን ነው የሚሰራጨው ኢንሻአላህ። ይሄ ዝራ ነው ኃላፊነቱ። አዎ ዝራ ኃላፊነቱ ነው ስለ ስራት ነው። ለተመልካቾች እንግዲህ አዲስ ነገር ነው። እንግዲህ በህይወቴ ስመኘውም የነበረ ሳለሞም የነበረ ታሪክ አልহামዱሊላህ ለዛ በቃ አልহামዱሊላህ ማብሩክ ብለናል። እንደ ኸሚስ ምሽት እንደ ሚንበር ቲቪም የሆነ ትልቅ ሸረፍ አልহামዱሊላህ በጣም ትልቅ እናንተስ በረመዳን በረመዳን ለሰባት ቋንቋ ለስንት ሳምንት ይቀርባል? ማስተዋቂያው ከሁለት ወር በኋላ ይጀምራል። ስለዚህ ሁለት ወር ሶስት ወር ሊቀጥል ይችላል። ዶክመንተሪው ወይ ደግሞ በአንድ ጊዜ ሊያልቅ ይችላል። አይ ይቀጥላል ተከታታይ ነው። በጣም ደስ ይላል። የኮፒራይት ኢሹ አለበት በርግጥ ጉዳዩ
እሱ ላይ ደግሞ ተባብረውን ሸክ እኛም እንደ ጣቢያ ደግሞ ወደ ቋንቋችን መልሰን ብናሳይ ደስ ይላል። ይሄት አይቀርም ኢንሻአላህ ከሪም። ስለዚህ እዚህ ደግሞ እኛ ቀዳሚ እንሆናለን። አዎ እዚሁና እናስፈርም صاحب الاولى صاحب الثوره ولا بلحمه الا لا የበሪው ባለቤት ቅድሚያ ይኖረዋል አለ ደውም ሸጠው ቆዳውን ከበሮ አረገው ባለቤቱ እሱ ነው። ይሄ ተመልካቾች በጣም የሚያስደስት ነገር ነው። ሁለት ብስራት ነው የነገሩ። አንደኛ በአፍሪካ ደረጃ 95% ኢትዮጵያ ያሸነፈችበት እና ከዚህ ቀደም ብዙም ያልተነገረ ጉዳይ ነው። ሁለተኛ ከረመዳን ላይ የነጃሺን ታሪክ በነገራችን ላይ እነዚህ ጋዜጠኞች መቀሌ ድረስ ሄደው ቦታውን ቀርጿል ማነው አድጋቸው መረጃው ነበር በደንብ አድርገው ሰርተውታል ነበር መረጃው በአጋጣሚ ቀደም ሲል በአሹራ ይሰራ ነው ባልጀዚራ ላይ ተሰራለ ዶክመንት ያን ያኖስ ማጠናከር ነው አሰባሰብ የጉዳዩ ባለቤት ጋር ተገናኘ ማለት ዋናው ሰነዱ ነበር በአረብኛ ነው በአጋጣሚ ቀርጻውም የተካሄደው እዚህ ቢላል ሙዚየም ድርጅት ውስጥ ነው ማሻአላ ጥሩ ዝግጅት ነበር ባልተ አልহামዱሊላህ የሚያስደስት ነገር ነው አልহামዱሊላህ እንኳን ደስ አላችሁ በድጋሚ እርሶም ብቻ ሳይሆን አክቹሊ ተመልካቹንም እንኳን ደስ አላችሁ ማለት አለብን። ትልቅ ነገር ነው የታሪክ ሽሚያ ንጥቂያ በበዛበት ዓለም ውስጥ አያውን ተረጋግጧል። አልሐምዱሊላህ አልጀዚራ ማለት እኮ በሚሊየን የሚቆጠር ነው ተመልካች ያለው ነው። እነሱ በጣም ትልቅ ነገር ነው። አልጀዚራ በአጋጣሚ አንዴ ያነበብኩት ወደኋላ መለስ ብዬ ቅርታ ሰዓታችሁን እየተሻመው ነው በኡሳማ ቢላድን በአፍጋኒስታን በነበረበት ጊዜ በአሜሪካ እንግዲህ 320 ሚሊዮን ህዝብ አሜሪካዊ ሁሉም ዛሬ በአልጀዚራ የቢላዲን መግለጫ ይወጣል ሲባል ሁሉም ዘብ ይቆማል። አይህ አልጀዚራ ማናት ሲባል ለማለች በራው ውስጥ በትንሽ ሀገር ኳተር ውስጥ የተፈጠረች ሚዲያ ነች ማለት ቦሽ ወይ ማን አሜሪካ መሪ ንግግር ያደርጋ ዛሬ ሲባል አንድ ከመቶ እንኳን አይወጣም። የአልጀዚራ ተአምር እዚህ ላይ ነው። በጣም የሚገርም በጣም ትልቅ ስራ ነው። በጣም ደስ ይላል። በድጋሚ እንኳን ደስ አላችሁ። እንግዲህ ፌምስ ፕሮጀክት ፕሮግራማችን ይቀጥላል። JTM ትሬዲንግ አብሬት ኤልኢዲና ዲስፕሌይ ውብ አረቢያን መጅሊስ ዳይመንድ አዲስቶሪን ትራቭል እና አሚን ጀነራል ሆስፒታል የፕሮግራማችን የክብር አጋሮች ናቸው። እናመሰግናለን። ተመልሰን እንመጣለን። ተመልሰን መተናል። የተወደዳችሁ ተመልካቾቻችን ለይሉ ጁማአ ነው ፕሮግራሙ ኸሚስ ምሽት ነው። እንግዲህ ማሜ ቡናውም ከመድረሱ በፊት አንድ ትልቅ ስጦታ አለና ወይዘሮ መርየም ይላኩልን ትልቅ ስጦታ አለ እሱን ባቀርብስ። ማን ናቸው ወይዘሮ መርየም? ወይዘሮ መርየም የተከበሩ ኡስታዝ አደም ካሚል ባለቤት ናቸው። ማሻአላ እሱን ይዤ ልቀርብ። በጣም ነው እናመሰግነው እናታችንን አላህ ያቆይልን በሐያት። በጣም ደስ ብሎናል። ማሻአላ ያው እንግዲህ ኦ ማሻአላ እንዴ መሰለ ትልቅ ማዳ ሰሚስ ምሽታችን ያማረ የተዋበ እንዲሆን ይሄንን አስበው ስላደረጉ ዱዓ አድርግላቸው። አሚን አረ ዱዓ አድርግላቸው። አሚን አሚን እንላለን። ያስቀምጣውና ሲሉ በጣም ነው እናመሰግነው። አላህ ይክብርልን። የእውነት በጣም ደስ ብሎናል። እናታችን ወይዘሮ መርየም አላህ ያቆዩት በሐያት። ዋው በጣም ማሻአላ። ሁሴኑ ለብቻ እንዳጀመረው እኮ ፈቅዳችኋል ልቁረስ? አዎ ጠባን ይቆረስ። መርሐባ። ፕሮግራማችንን ከልብ ወደው እንደሚከታተሉ ሰምተናል። በዚህ ብቻ የእውነት ኩራት ነው የሚሰማን። በጣም በርካታ እናቶች ብዙ ቦታ ላይ ይሄን እንደሚያደርጉ እናውቃለን። እንግዲህ በጣም ነው እናመሰግነው ወይዘሮ መርየም። ኸይር እንግዲህ ዛሬ ሞሮፍ ፎከስ እናደርገው መዲናና መዲና አካባቢ ሆናል። አዎ እዛ አካባቢ ስላሉ ነገሮች መጠነኛ ሐሳብ ይኖራል ወይ እየጠብቃለሁኝ ቢዝኒላ። አዎ ወደ መዲና ከመጓዛችን በፊት መካን ባለፈው ለመዳሰስ ሞክረናል። እዚህ ላሳስብ መወደው በተለይ ለኢትዮጵያውያን ሙስሊሞች ወደ መካ መዲና ለሚጓዙ በሐጅም ይሁን በኡምራም ይሁን እኛ ወደ መካ መዲና ስንሄድ ከሌላው ዓለም ሙስሊም ህብረተሰብ ለየት ያለ እንትን አለን። ማንጸባረቅ ምን ፈልገው መማር ምን ፈልግበት። አዎ ለሐጅ እንሄዳለን፣ አምስተኛው ማዘን ነው። ለኡምራም እንሄዳለን። ግን መካ ስንሄድ ተምረን የምንመጣበት ጉዳይ አለ። ቅርስና ታሪካችን
ቅርስና ታሪካችን በመካ እናገኘዋለን። እንደ ሀበሻ ማለት ነው። እንደ ሀበሻ እዛ ብዙ ቅርስኛ ጋር የሚተሳሰር ነገር አለ። ማንኛውም ሀበሻ እዛ ሲሄድ ለክ እንትን ነብዩላህ ኢብራሂም ቤቱን ከገነቡ በኋላ وَأَذِّنْ فِي النَّاسِ بِالْحَجِّ يَأْتُوكَ رِجَالًا وَعَلَى كُلِّ ضَامِرٍ يَأْتِينَ مِنْ كُلِّ فَجٍّ عَمِيقٍ لِيَشْهَدُوا مَنَافِعَ لَهُمْ مَنَافِعَ تِكْمُنُ እንዲያውቁ ነው። ጥቅሙ መስገድና ጾም ነው ወይ ካዕባን መጠወፍ ብቻ ነው? አዎ ሊሆን ይችላል። ግን ለኛ ደሞ ሌላ ጥቅም አለው። لِيَشْهَدُوا مَنَافِعَ لَهُمْ የምንማርበት ታሪካችንንም እናስተውስበት መድረክ ነው። በመካ እንደው አጥርምጥ እናርጌ ላቀርብና አንደኛ ዛ ቦታ ስደርስ የመጀመሪያ ተውስታ ምንል ማስተዋስም ትችለው የቢላል የከፈለው መስዋዕትነት ዛ ቦታ ላይ የተገረፈበት የተሰቃየበት እንዴት ብሎ በሁለተኛ ዜጋ እስልምናን የተቀበለበት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተወልደው ያ ለትልቅ ሐላፊነት የታጩ ነብይን በማቀፍ በማዘል በማጥባት የለፋችሁ የኡማ አይመን ታሪክ ነው። ያ ሁሉ ተመገባለ ዘመን ላይ ኡማ አይመን ኡሚ ባዲ ኡሚ ወበቂ የታሊ ከኛ ጋር ያለው ተስር ማለት ነው። ከዛ ቀጥሎ ደግሞ በ613 ነብዩ ሰለላሁ ዐለይሂ ወሰለም ፈስዳ ቢማ ተመር ወአሪዳን ሙሽሪኪን ታማ ያ አዩሃል ሙደሲር ቁም ፈአንዚር ተነስ አውጅ ለውጥ አወጁ። ለውጥ ባወጁ በሰዓት ላይ ተጽኖ አስከተለባቸው። ጥሪያቸው መቀበል መተግበርም ትልቁ ወንጀል ነበር። ያን ቦታ ወየት ላይ ነው? እዛው መካ ሁሉ ነው የምትመገበው። ያንን ያዩት ነብዩ ሰለላሁ ዐለይሂ ወሰለም አላህ ከመጠቁማቸው ጅከራሳቸው ማይወሩት እናንተ ተከታዮች ሆይ በኔ ችግር ወይ በኔ ጥሪ ምክንያት ለችግር የታጋለጣችሁ ስለሆነ ምን አለ ወደ አንድ ቦታ ሄዳችሁ ብትጠለሉ የሚለው ቃላት የተሰነዘረበት መድረክ ነው እዛ ላይ። አንተ ያላህ መልክተኛ ባገራችን በወገኖቻችን ያጣነውን ፍትህና ሀቅ የት ይደነው? ፍትህና ሀቅ ተፈቶ ነው ችግሩ። ፍትህና ሀቅ ቢኖርኳል ተቸገሩም ነበር። ንብረታቸው ባልተወረሰ ባልተገደሉ እነሱም እየተገደሉት ፍትህ ተፈቶ ነው። ሂዱ ወደ ሀበሻ አጋጣሚ ዚላይ ስንመጣ ነብዩ ሰለላሁ ዐለይሂ ወሰለም እንደመጨረሻ ነብይ ያለፈውንም የነበሩበትም ዘመን የዛም በኋላ የዛኛውንም ዓለም በሙሉ አሳይቷቸዋል። ጅብሪል አይለይም 2400 ጊዜ ወርዶ አጀባቸው ስንል ያስተመራቸው ነበር ይጠቁማቸው ነበር ያንዳንዱ። ስለዚህ ያበሻን ጥቆማ ያቺ ቃላት አራት ቃላት ይሰነዘረቸው ነብዩን አልጀዚራ ሰውቋቸው አይደል ሲኔን አሰውቋቸው አይደል ወይም ሚንበር አሰውቋቸው አይደለም አጋጣሚ። ስለዚህ ወማይን ጥቋኒል ሀዋ ኢን ሁወ ኢላ ወህዩ ዩሃ አላህ ከመጠቁማቸው ነው ወርቱ ማለት ነው። ስለዚህ ኢዝሃቡ ሂዶ ዳበሻ ዘመን አለ ፈታው ያቀኛ ንጉስ አለ በማንም ላይ በደል ማያደርስ በማንም ላይ በደል ማያደርስበት የኡነት ምድር ብለው ሰየሙ። ያን ጊዜ 12 ወንዶች አራት ሴቶች ብለው የመጀመሪያው ዙር መጡ። ይሄ በ615 ማለት ነው። ያን ጊዜ መጣው እዚህ ደርሶ ፍትህና ቅና አገኙ። ከዛ ቀጥሎ ሁለተኛው ዙር መጣ ብዙ ሰፊዋን ገባበትም ዋናው እነማን ተሰደዱ ወለዚች ሀገር የሚለው እዚች ሀገር ላይ እነማን መጥተው ነው ፍትህና ሀቅን ያገኙት? ከልጆቻቸው ሩቅያ እናገኛለን። እርጉዝ ነበረች ከኡስማን አብደላ የሚባለውን እዚህ ነው የወለደችው በአጋጣሚ አብደላ የሚባለው ልጇን። ከዛ ቀጥሎ እንግዲህ ከኹለፋኡ ራሺዲን ዑትማን ብን አፋን ከዑለማዎች አብደላ ብን መስዑድ ከዳዒዎች አቡ ሙሳ አልአሽዓሪ ከአስሩ በጀነት ተበሰሩት ዑስማን አብድራሕማን ብን ዓውፍ አዙበይር ብን አልዓዋም አቡ ዑበይዳ ብን ጀራሕ እናገኛለን። كأمين هذه الأمة كما لو أبو عبيدة بن الجراح ناقين يلن كدبلوماسي وجه إن عبد الله الضميري عبد الله بن حزافة السهمي إن جعفر الطيار ناقين يلن كدبلوماسي وجه إن من جمرة يدبلوماسي قنون ينتم يتفتر وزانو كدعي وجه أبو مصر عشارين بلنال يجن أهين سلمنا مسارات يتعان ديتل بغنزوباتشو تساتفوت عبد الرحمن بن عوفنا عثمان بن عفان ناقين يالن عثمان بيتشاك اللالكو صحابي هاد اللم لمن السو بيتشا مأتو يادرقو دعا بكي أحجنو لمن عثمان كو كزي تتمل سبوها لا يميقر منقر نبيو صلى الله عليه وسلم كألة تألت عيشان دي زقبتشو حديثون قل بتاعتشون قلتا قوكو تشبولو على أبو بكر قبو عالتنسوم عمر قبو عالتنسوم عالتشفنوم عثمان سيقابو بدك بلو تشفنو أنتو يا الله ملكتنيا كل يقبع التنصوب كل
عثمان كيف لا استحي من رجلين تستحي منه الملائكة قالت إيه ملائكة كم تافروا ذيك أني تافروا هلتا نعم استعجوا يا تروك يا استمات أم كرثوما بجبريل كوت زازنو كسامي قال لهم أتوا يتعالوا تسامان عاوزين نورين يتبالوا بات انكي دين دلن نعلو سو راسو ماستانا قدو زي تاقر لاي الساچو يدرقوا دعا بشابك أجن نوم على تنو انقواني للو تسعب انقواني للو تسعب سلزيان هلو تارك انما انت سددو سندك زي قوي تادر قوال اسرا مستون لو جام مستيتوش تول دوال يتول سرتفكتاتو هبشانو اسرون لو جام مستيتوش موتو تقبرو عالزو يتو بامريت ازوان شو ناكبات اين هلو تارك أجنن يمن مقب بات ليش هادو منا في عنهم بزيها انتنو كذا قتلوا دموا يسمنتنيو عامة هجرة أهونم كما قالوا التانم زمان سمنتنيو عامة هجرة لاي نبي صلى الله عليه وسلم أسر شي سراوتي زوني قبوت أسامة بن زيد هم وعي ملج كقمالاتشو بس تجربان برا تلتفوين برا سبات كزي زورو مكان غري كعباو سوس موتو سلسات أخوتوش بزي تكبان برا بسم الله الله أكبر باقو قل جال حق وذهك الباطل والو قطو دي راك فعلو كذا بوحالا دمو يوست أكالوان مازلات فلقو يوست أكالوان توابا قاتامي بموسى بعيسى بإبراهيم فوتوغراف تلت فاتح مالكونا برا نحن عثمان بن طلحة قول فنانتان كفتالوت لقبو سلومان النويزي قبوت أبو بكر القبوم عمر القبوم علي القبوم عثمان القبوم هلت يابشا زرعي الله جونو يزوي قبوت عثمان بلالنا عثمان بيتشا إذا وقبتوا باراتو ما زر يزورو سيساقدو أننا زرعون قومو يسعدو نبرا أهون برو لايوتو ناقومو سوستشمي هون قريش وشتاكمتو ألف اللفيت من دي نو كده متبقو سيلو هاتو أنتو اندي ماتشين واندي ماتشين لجالو إذا أبو طادات فأنتو مطلقا تمنكت أسر شي سراويت قرارو ندادوا بيبكالو نورو غرفو هاتو على برا هاتو كذا يزور صلاة متى درسا مقدي تنس يا بلال وتعالوا تودي لاي مسألة للم يبرتهم ينجتهم يلم مسألة يا أبو بكر يكاين تكاشها نام تعالوت علوت عمر يقرأ تكاشها نام تعالوت هولتو تكاشها لاي تنتلتلو هبشاوي بلان يهولتون يمكا قريشوج تكاشها ترقطو ودك عبو لاي وطا زامتو يمجمرون أزانا درقا ما توشي صلاة تمد بزا لكيان ننج أرسو سيورد نبي صلى الله عليه وسلم الجنيا زنا يا بلال تعرف مقامك عند الله الله لا يعلم بوتاتك الله كبر الله ورسوله اعلم كذيب يتبلاي كبر الله الله قابلوا نكروت كعبه يبلتا ايه ما توش صلاتنا سلازي يا كله تاريخاتنا نو يقولوا كذا بحجه الوداع على قباي نبر انغدي توين انغدي كبزو بتنشو انيا ود مكه سنهيت يمنبر تاريخاتنا ذا بوتا لاي بنبره يميلون تمغبن نو ممطات يالبن معناتي نو يعني إذا نجديه مليون مكتر من أنا لا كونفرنس كهدل إني هبا شوي إنه تاريخي بلا تسوق على زمن ترى كذا سبسوه كذا كتره وده ما دينا قبلنا بتأمل ميجر منه بترى قامي سنسمع بنقيم داديس نوعنا ها ولا يتبه لمنجد سدته من داديس ولا تتكشوش لا تنتقلت لو وكفالو بتأمل كوتش سوتش تكش على إنه يطاو ولا تنيو خليفة سوست تنيو خليفة ولا عندنا خليفة عندنا أنا ولا تنيو كذا هو اللي باشجر يسولج كبر نعم انقدي اهون عالم لا يالن 1.5 بليون بلا اولموست 2 بليون يتتغى مسير لا مسلم قطر انذي كله سوتش اقطاعاتهم ود الكعبه نعم ادل وريتم ادل من سجد ود ذا زورن نو من سجد which is غدايو قلال نغر ادل نعم اسو لاي دغمو اناتو لاي قومو اذان على الله زين كزي كعبه دغمو كزي لقال مبالوم قلال نغر ادل منا ايه انقدي ي የኩራት ውርስ ያመጣል በያስባል በጣም ያንን ማንጸባረቅ እንደው ምን ያህል ትክክል ነው ትክክል አይደለም ባላውቅም ሄዶ ሄዶ ይሄንን ግን በጣም መሰረት ያለ ነገር ነው የውነት የምር በጣም የተለየ ስሜት ነው የተሰማኝ በጣም እኔም ዛሬ ለየት ያለ ነገር ነው ኡስታዝ ያስደምጣል ብዙ ከዛ ወደ መዲና መጓዝ ወደ መዲና እንድጓዝ ብዙ ታሪክ አለ መዲና ላይ እንዴ እዛስ የኛ ሀበሾች ክብር አለ ወይ እዛ ወደ መዲና ግን ምን ሄደው እንዲሁን እንዴ በነሳፈር መሐመድ ጀማል እንጎ በነሳፈር ጥሩ ነው በነቢ ዘይን ይወሰድ አባክ اللهم صل على محمد نبي زين نبي زين يا قرة العين اللهم صل على محمد نبي زين نبي زين يا قرة العين زين ودي سو بمناقواف يا طيبة مشرا يا طيبة شريفة
قلباجنا نزام ديد ولي غورف لوز وزون جندي ملرف يا ني ودي اجي تاونا بزيني نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني يا قرة العين أستلانا ساسا ويان ناينة كلية ينا دوم رمون ديم يامينا جالالي يريدوان ميزي يامينا كلالي شوكم قوان بقاشاي وقلب جلي يمودي روزاما چه تقواز علو بايني نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني يا قرة العين قلبي بسلل وما دوت شاكر وانجلي بيالنجي يقرقر نفسي نهوى يدنا قرر يشوكو لا تايزو يا سكر بدر سبلن ينجي يا جدل وزيني نبي زيني نبي زيني يا قرة العين اللهم صل على محمد نبي زيني نبي زيني يا قرة العين جزاك الله خير شيخ مصباح سرانوت او شيخ مصباح محمد نور يدانا مشره نجي اي يداني الاول درس اماچم ناتشو مركز لاي قربون انديت اغنيت شيخ مصباحن يميودس يمياستاوس اسكزاري بزوم مالتسرالاتشو منا تنغبغبو بنافقوت بنافقوت منيوتاچو كله سايساكالاتشو مچرشا لاي لجنه تاكالو نينكوا ابو متو بلا ترى بلو يالفو በ84 ዓመት አሁን 84 ሆናቸው ካረፉ በአቃጣሚ ተወለዱት ዘው ቁንዲ ነው ገፍራ እና አሁን የድሮ ዑለማዎችን ታሪክ ያሳለፉትን እዚ ላይ ኮስታይ ልክ መካሄደው በቀጥታ በካሜራ እየቀረጹ ያዘጋጁት ነው ኮብዝ እዚ የተጻፈውን ዛሂደ በተግባር ስታዩ ዝንፋትልም ታሪኩ እንዳለች ነው ያስቀመጡት የመካንም የመዲናውንም ይሄ ነው እንግዲህ ለየት የሚያደርጋቸው ስለዚህ ነው ያህመድ ሸውቄን ማንበብ ያለው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም የእንትናን ማንበብ ያለውኝ ይሄ ክብጹ ዋንዲ ማዲህ ነበር የታወቀ ቡራኢል ነው ቡራኢ የሱልም ማንበብ ነዋል የና አልመውዱዲን ማይቻለው እንደ ሀበሻ ገጠር ዑለማዎች ትክክለኛ ዘገባ የሰራ የትም አታገኝ ይደንቅ ነው ባረበኛም ባጀምም ወበሁለቱም ቋንቋ ነው ደሞ አረቦች አረበኛውን ረስተው ታሪካቸው ረስተውስታገኝ የኛ ናቸው ተሐድሶ ያደረጉት አዎ ስለዚህ ወደ መዲና ካለ ሄደን ወደ መዲና ንግባ ወደ ሀበሻ እየተመለሰን ተዘግዘግ مرحبا መዲና ንግባ መዲና እንግዲህ እኛ አልፎ አልፎ በአመት ሁለት ጊዜ ወይ አንድ ጊዜ ነው ምን ሄደው ወይ አንዳንድ ዑለማዎች ሲመጡ ሹፌሩን ይሄዳሉ ማለት አከብራቸዋለሁና ሲመዲና ደርሰን የሚሉኝ በሳምንት ርፍት ጊዜ ሐሙስና ጁማአን ወለዛ ይጃቸው ሄዳለሁኝ ሁለት ቀን ሶስት ቀን አሳልፌ መመለስበት ጊዜ ነበር አንድ ጊዜ ብቻ ነው ስምንት ቀን ያሳለፍኩት ከሸህ መሐመድ አሚን ጉራ ጋር እንደነሆ ምን ነው ባየነው ሸምሱ ከጣ አለ ፍነ ዋሂጦ ይባሚለውን ይደረሱ ተሳቸው ጋር አውናቴ ጋር አብረው ተጠቡ ስለሆነ ሳቸውና ክብሬ ስምንት ቀን ቆይቻለሁ ዛ መዲና ስትሄድ አንደኛ በቦታ ደረጃ የመካ የቁረይሾች ሰንሰለት ወይም አሸጀራ ላትخلي اصلها ይባላል የናቡ ጀህር ሰንሰለት በባህሪያቸው የመካ ኗሪዎች መጮህ መሳደብ ምናምን ይወዳሉ ችክ ማለት አዎ በቃ ደረቆች ናቸው ወደ መዲና ሄርክ እንደሆነ ለየት ይላል ገና ቀረብ ስትል የሚጫነህ ነገር አለ ሩሃንያ ጻጥ ነው የሚለው يعني لا ترفعوا اصواتكم فوق صوت النبي يميلو بتكبرت يا ولد بسوق يغبان هنا السلام عليكم وعليكم السلام نجاديو راسو روحرنته زنته انصاروج بتككل ذات اغنيالك يهن بلوط من اغنيونيا لمانኛውም حرم وسط ستغبا اهونم انت غير يالله توستا اند ادستار ياچ 10 امت ማለት ነብዩ ሰለላሁ ዐለይሂ ወሰለም በ622 ነው ወደ መዲና ተሰደዱት እንደ ሮባ ቆጣጣር መካ 13 አመት ቆይተዋል የግድያ ሙከራ ወይም እንትን ሲወጥ አባቸው አላህ ሸሽጓ ወጣቸው እንግዲህ ነብይ ዘይንም ተክሰውታል እዚህ ከጓደኛቸው ጋር ከሂራ ጀምሮ እስከ መጨረሻው ስለዚህ ወደዛ አንገካሉ ጋር ወሂራ አሁንም ወደ ኋላ መለስ ብለን ቢላል ይሰለምባት መድረክ ነች ያን ጊዜ ፍየል ሲጠብቅ
نبينا أبو بكر قرا هنا زاج من شو جوست نقله وتو تنجري بباركوسي سيادة تاجو بزانو سلمنا ونميت قبله إنه هو وده مدينة نهيد هون جوزاتشنل مدينة أش أسرامت ينيا تلك تاريخ تسربت بوتا أمت رومان تجلاله بمن جم مرازور يبي النبي لال تاريخ ما تالله نبيه صلى الله عليه وسلم مدينة كده رسوله لا يبي من جم مرازور هذا رقود مسجد كم باتان برا مسجد لمن مسجد يبر لما فوق النوز مسجد سبيانو بلان الناك قدمي ودبا يجر جزي رجيم جزي مكاكل جزي من الدبال يطورنات قدمي ود عبتنو يا أمهون شجر مفتوبات ياك امي كربات مدركنو زالا ينجدي هلوم ويتا كهيدو تلكم تنشوم سلسل منا مسارت متعال قرآنون بانكس بانكس يتنطبات بزامي وردبات بوتان برممري هنو جبريل ملال سال انجدي بيديكي قاوم بي قانون بي انتو سلسل مسجد تلك على في النتنة برو أهون إذا مسجد سوتشين يما سبع سب يما تراتون يتاكا جنب بوهلا عندها سام منجة من الأيام عندك ممكن أنتم جمر علي وصل نبر منانو سلسل الصلاة جامعة بميل نبر انجري من سبع سبوت كذابوها لا يتسوى فاسمة مهاجرو تنبزو كذابوها لا من هنا اسكي عندي من اللي ينرك تبالنا ترمبا تبا أمت أريا مت ريا ترمبا يوانا سوى يهودوش بحرينو تبالا سنة كاجل دول سوى كريستيانوش ناي تبالا اسات يفرزوش يمجوسوش كاملان بزي ما لا يالو عبد الله بن زيد ميبال صحابي بهلمو يالي عزان انتري بكت تاود النبي يمتال صلى الله عليه وسلم يقول ان اذان انديت متال انديت ترالف لبلال من مار بنوزا كذا متنا انت الله ملكتنيا رندزي اندزي قايوني الحمد لله وفق صاحبي هارو بل اهين لبلال استمروا اسو دمصو مروانو كانت بتشال بلو لبلال استمروا بلال مجمرون اذان رينغ دي استرالف عمر كبيتاچو غابياچون يگوتتو متو قطتا أنتوا الله ملك تاني أنا كوهين نكر ساين بربهل من الله الحمد لله وفقنا وفق كالت نديك إيه أزام بالبيت ومن جمرة بلال أزام ما درقوا للهم عندنا زاج بوطالات الرسالة درك هبتامهم دهاهم نقول كلهم نكر من سبعة سبعة يسوع جن كلنا تميان سبعة بمان يا باري يا بري برت لانت واقع إلى اللو زارعن تلقو واقع تسأتوت كبريتات ساتوات الذي بالبيت مدبوت للنبي صلى الله عليه وسلم ثم غن هنا يمياس متراطرو يمياسرالف بلبلال تسطا باندي صلاه عندي شي تمدبا ازو تنسا حقتا مي اذان امستون يسلمنا ماذنات يزوال اشهد ان لا اله الا الله وان محمد رسول الله ترغغت شهادتين هيا على الصلاه صلاه تغنيم بصلاة كذي أمنا أن بلام أم تجني ولا ما كذرو نمسكده وحج اللي جني يوم الجمعة فسعوا لا ذكر الله ذر البيت زكاة تجني يزي أمست بالبيت لما أنت سدت لبيل الحبشي لذي بلو النبي صلى الله عليه وسلم بحديثات جو الملك في قريش دكسنا على قريش دانينت لمدينة الأنصاروج الدعوة في الحبشة يا زنت الريلا حبشة بلو سيمو لذي بلو شافع يوجه استحب أن يكون المؤذن حبشيا لالو يتم وطابهون لا يوم الكامة انقد يا أزال لما انت ستا لبلال تكال لا أزال مي مؤذننا يا إمام انقرنينات بلال أسرامت بقات عمي بلال كان بيبوها لبا أسرامت رو يتولدو قل مكة وست ثلاث عمت بسر بناك ويتوال هيا عمتوان أسرام مكة أسرام مدينانو يا سالفه يا كنا أسرامات النبي صلى الله عليه وسلم عند جزئية صحابي بلال سوكم بكان أمس جزئنا أمي أشوا مكراتو ما زن أرجو إكام كم أرجو بفي تيرو كبيتا أشوا يترى أشوا زابريت يا زنو الصلاة صلاة لا أشوا كلا تألت علي عمران سيانة بعذره النبي صلى الله عليه وسلم مرد لا أشوا زجيو أهونم تمن لسه ولا تنيا الصلاة صلاة لا أشوا يا المتوم سوستنيا الصلاة خير من النوم على جو يا سوف ترانات ما كتبيش قزوتنا النبي صلى الله عليه وسلم ما أحسن هذا يا بلال اجعلها في صلاة فجر سبحان الله أسد كله أو يالو تنبا قد أمرني ما ملص على بن بتاع ما أحسن هذا إيه الكو بتأم كنجر مكناتو ما بريات يلم ميكروفون يلم لما إيه الكو ووب على تنا هنا بصلاة الفجر طاعت مال تكلمانو
بسلاط الفجر لاي قامي ادرغو بلو عززوت لذي بلال سناناتيچ فطرا الصلاه خير من النوم زاري بعالماچن 1 مليون مسجد الله بيبال 5 مليون غزي يطرال بكن سمح بلال ما استوس يلم بزي انغدي ايه عنده تاريخن زبر በኋላ የቢላል ነህ ነብዩ ግንኙነት አለ ሰላቱ ወሰላም እሱ ጋር ምን መጣው ግን ካፈረፍት ስተን ቢሆን ጥሩ ቢላልና የነብዩነት ደረሰ አስከዛ ቡና መጣጣ ኢንሻአላህ እሺ ማለት ተመልሰን መጣለን ክብራትና ክብራን ተመልካቾቻችን ፕሮግራሙ ከሚስ ምሽት ነው ለሉ ጁማአ ነው በጣም አዳዲስ ነገሮችን እየሰማን ነው እንግዲህ ባልቅ ያሰኛል ሁለት ቦታ ላይ ክብር መካም ላይ ከላይ ከፍ ብሎ በዚያ ህዝብ ተሰብስበ መዲናም ላይ ገና መስጂዱ እንደተሰራ ቀዳሚው ቢላል መሆን ያ ብቻ ሳይሆን ራሱ ሰላት ደግሞ አሁን እንደሌሎቹ የኢባዳ ተግባራት አይደለም ሰላትን መልክኛው ሰለላም ሄደው ነው ያመጡት አይደለ ጉዳዩ ምን ያህል ትልቅ እንደሆነ እኮ አንዱ ማሳያ ነው የሰጡት ደግሞ ለቢላል ለቢላል አይኑን ማለት ነውና በጣም በርካታ ነገሮችን ማንሳት ይችላል ተመልሰን መጣለን በእያላችሁ በቴቷ በቆይታ ያመጣችሁ ተመለሰናል ክብራትና ክብራን ተመልካቾቻችን ፕሮግራማችን እንደቀጠለ ነው ሰዓት በጣም ሩጫ ላይ ነን እስቲ አለፋለፍ ይያለን እንግዲህ ከቢላል አልፎ እንግዲህ ምንድነው ቢላል ያን ሁሉ ቆይታ አድርጎ መጨረሻውን ቸመሰና በታይቀረም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በታቸው መጣ በስንብታቸውም ግዜ አሁን ነብዩን እንዳሳደግንም እንደተንከባከም በኡማይ መንካይነት የህልፈታቸው እለት ደግሞ ከሰባቱ ከጀኞቹ ሶስቱ ሀበሾች ነበሩ ቢላል ኡሳማ ሸክራን አልሐበሺ ኻዲማቸው አሁን ቀብሩ ከተቆፈረ በኋላ ምክንያቱም ሲጣጠቡ አባስ አሊ ቀይተም ፈጥል ነበሩ ቀብሩ ውስጥ ገብተው ያንን አፈሩና ዘጋይተው ይሄ ሸክራን የሚባለው ነብዩ ሚለብሷ ሰለላሁ ዐለይሂ ወሰለም ካባ ነበረች ከርሶ በኋላ ማንም አይለብሳትም ብሎ ሷን አንጥፎ እዛች ላይ ነው ያስተኛቸው ስለዚህ ነብዩም ሲሸኙ አለን ማለት ነው ለዚህ ብሎ ሼክ ሐሚድን ምነን ካኒም ባል ትልቅ ዓሊም አልፈጥር ረህማን የደረሰ መዲና ውስጥ ነበር ዓሊም አጋጣሚ መዲና ውስጥ የንብ ቀፎታይ ነበር የዑለማዎች አቡበክር ጀዛይሪ አንድ ሐላቃ ይኖረው አንድ ክፍል ይኖረዋል ሼክ ሐሚድ ምን ካን ያንዳላቸው ሼክ ዑመር ምሏቸው ደሞ ዑመር ፈላታ እንደ ሐልቃላቸው አጥያ ቢን ሳሊም ዩኒቨርሲቲ ብረዘት እንደ ሐልቃላቸው ግብጻዊ ናቸው መንሰረታቸው አብዱል ሙህሲን የሚባሉ ደሞ ለላ ሐልቃላቸው ስለዚህ የንብቀፎ ይመስራል ከመግሪብ እስከ ኢሻ ስትዞር ዑለማዎች በሙሉ ዙሪያ ይሄ ሼክ ሐሚድ ምን ካን ይምናሉ ሀበሻ መሆነን ካወቅ እኔኮ በህልሜ ነብዩን ባየው ቁጥር ሰለላሁ ዐለይሂ ወሰለም በዙሪያቸው ማገኘው ሀበሾችን ነው ምን ይሆን የምስሩ ነው ጥራት ጠይቀኛል በዚህ ቋን ጥያቄ መልሱን ነገርኳቸው ሰደቅተ ሰደቅታሉ ለማከኛ ይበለጠ ይቀርም ምክንያቱም ሀበሾች አምስት ጥሩ እንትን ፈዳይል አለን الصحባ ጓደኝነት ለነብዩ الجهاد የመጀመሪያው جهاد ተሰው ማጃል ሀበሽ ነው ወደ 14 ሚሊዮን ሀበሾች ህይወታቸው ሰውቷል ነብዩ 27 የጦር ሜዳ ላይ እሳቸው ተሳትፏል 56 ጊዜ በተወካቸው አማካይነት 14 መሰረታቸው ሀበሻ የሆኑ ህይወታቸውን ሰውተዋል 83 ሚሊዮን ሀበሾች በነብዩ ዙሪያ ነበሩ ሰለላሁ ዐለይሂ ወሰለም የሚመዘገቡ የሚያው የሚخدሙ ሁሉንም ነገር ያዙ ሀበሾች ነበሩ ስለዚህ ሀበሾች በነብዩ ዙሪያ ያንን ታሪክ እነማን ነበሩ መቼ ነበሩ እያንዳንዱ ፊልድ ምን ነበረው ያን ሁሉ የምትመገብበት ነው የመዲና መድረክ ከዛ ቀጥሎ ደግሞ የቢላል ስንብት ይመጣል ነብዩ ካረፉ በኋላ ቢላል ለከፍተኛ ብሶት ተጋለጠ ምክንያቱም ትላንት ኢማም ሆኖ በጎኑ ሲቆሙ የነበሩት ነብዩ ሰለላሁ ዐለይሂ ወሰለም በቀላ አምስት ጊዜ ሲያገኛቸው የነበረ ያን ቀን ማገኝታቸው ስለዚህ አቡበክር ጋር መጣና እርሱ ፈቃደኛ ይሆኑና እኔ ከዚህ ቦታ መራቅ አለብኝ ብሎ ጠየቃቸው አራ ቢላል አንተ እኮ አብረህ ነበርከኝ ጓደኛዬ እኔ ማንተን ትልቅ ሰው ሆነ እንደማንተ ተይን ተሄዳለሁ እኔ ካሁን በኋላ አዛም ማረግ አልችልም አለ ተነስቶ ወደ ሻም ሄደ እዛ ያለ በህልሙ ሊማዳ ጀፈውት አለና ያ ቢላል የሚል ጥሪ ሰማ ለምን ጨከንክብን አትጎበኘም እንደ ያ ቢላል ተዛ መጣ እንደመጣ መስጊድ ነበር የገባው መስጊድ ሲገባ ሐሰንና ሁሴን መጥተው ተጠመጠሙበት ሐሰንና ሁሴን ያቃል በነብዩ እንዴት እንደሚያከብሯቸው ያ ቢላል ባካ አንድ ጊዜ ብቻ እንደው በሶላተል ፈጅር ድያችን ድምጽህን አሰማናሉት ጥያቄው የቀረበው ከሐሰንና ከሁሴን ነው መመለስ አልቻለም
ስለዚህ ሱብሂ ላይ ወጣና አላሁ አክበር ብሎ ጀመረና አሻዱ አን መሐመድ ረሱላህ ሲል ወደቀ መከተል አልቻለም መዲና ያንቀን አራስ ሴት አልቀረችም ነብዩ መዲና ሲገቡ እንደበራ ነብዩ ሲሞቱ ይጨለመበቀ ነበር ነብዩ ሰለላሁ ዐለይሂ ወሰለም ዳዲስ ከመቃብር የመጡ መሰላቸው መዲና ኗሪዎች ያቺ መጨረሻ ጊዜው ነበረች አልቀሶ ምን ብሎ አነሳስተው ደግፈው ጸሉት ሄደ ለህልፈት በቃ ቢላል ያው ሻም ውስጥ ነው ያለፈው ዑመር ኢብኑ ኸጣብ ደሞ ወደ ሻም ሲሄዱ ወደ ቤተል መቅደስ እሱን ይዘው ነው የሄዱት ያ ቤተል መቅደስ ቁልፉን ተረከቡ ሲባል አሁን ነብዩ ቢኖሩ በህይወት ፈቃደኛ ተሆናል ነበርም ለአዛል አሉት ጸጥ አለ ኸሊፈተል ሙስሊሚን ናቸው መዲና መካ ባንተ ድምጽ የተከፈተውን የቤተል መቅደስን ባንተ ድምጽ መከፈት አለበት አሉት ቤተል መቅደስ አሱር ላይ ጀመረ ሰሃቢዎች በሙሉ ለክሶ በለክሶ አሱር ጀመረም አዘበካ ማግሪቡ ልስወና ያ ቢላል አራ አሱር አለፈ ማግሪቡን ማቋል ያልፈነው አሉት ሶስቱ በዛ ደሞ 500 ተመደበ ስለዚህ ይሄ ሁሉ ፈባይል ምናገኘበት ጉዳይ ነው ማለት ነው መዲና እንግዲህ ከዚህ አልፎ ምንም ያስተውሳለ ሙሃጅሮቹ ተመልሰው ዘይ ተቋቋሙበት ነብዩና ሰለላሁ ዐለይሂ ወሰለም ነጃሺ ተላውጥ በደብዳቤ ነጃሺ ላከበት ሰራዊት የሁል ጦርነት ጊዜ በሁል ጦርነት ወቀጣሚ ነብዩ 1000 ሰራዊት ይዘው ነበር ይወጡት ከመካ ቁረሾ 3000 ይዘዋል ካንዲሾ አብደላህ ኢብኑ ኡበይ ኢብኑ ሰሉል 300 ይዞባቸው ተመለሰ 700 ሙናፊቁል ሙይ ሙናፊቆቹ መሪ 700 ቀረ ከዛ ውስጥ ግን 42 የሚሆኑ ሀበሾች ተሳትፎ አድርገዋል ጂሃዱ ላይ በእንግድነት ሄደው ባጋጣሚ ሰማ አሁን ለነብዩ ተነገራቸው አዎ አስለሙ አሉ ሰልመዋል እነኛ ሙሽሪኮች ሙናፊቆች አልሰሙ ሙሽሪክን በሙሽሪካን ዋጋም አሉ የኛዎች ግን ይቆሰለም ነበር ከዛ ተመለሰው አሁን የመካ ቁረሾች 12 ቁጥር ቢስባል ሰምረው በመሐጅሮቹ ላይ የሁዶችን መሃን ላይ ሰጧቸው አህል ሶፋ ምትባል ባብ ጅብሪል ላይ ተከማችተው ነበር ያሉት ያንን አዩና የኛ ሀበሾቹ አንተ አላህ መልክተኛ እኛ አቋገራችን በጥሩ ሁኔታ ነው ያለነው ሄደን አምጥተን ለነኝ ወንድሞቻችን ስጦታ እናልክ ፈቀዱላቸው እዚህ መተው ስንቅጭ ነው ከአዱሉስ ሸዒባ ወርደው ወስደው አደሉ ሱረቱል ሙናፊቂን ላይ ምን ይላል ሁሙ الذين يكونون لا تنفقوا على من عند رسول الله ينفض من حوله ولله خزائن السماوات والارض ولكن المنافقين ይሄን ቋንቋ ተበልከት ይወርደው በእኛ ነው ለማ በነሱ ላይ በእኛ ደግሞ ሱረቱል ቀሶስ 52 እስከ 55 የሚያሞግስ ወጣ አጋጣሚኛን በተመለከተ 30 የሚሆን በቋንቋችን ቁርአን ላይ ታገኛለህ ቁርአን ህገ መንግስት ነው 23 የሚያሞግሰን ቁርአን አንቀጾች ታገኛለህ ማለት 27 የነብዩ ሐዲሶች 20 30 የሚሆን የነብዩ ልዩ አቋም የሰጡን ለኛ በከብሬታ ከከብሬታ ውስጥ አንዱ አሁንም እዛ ጫህል ሶፋ ላይ ቆማህ የምታስተው አሁን ጊዜ ደከተላዋት ትባላለች ነብዩ ሰለላሁ ዐለይሂ ወሰለም የብሮት ከልከፈል ነበራቸው ነታቢት ኢብን ቀይስ ነዘይድ ኢብን ታቢት እና ሐሳን እና አለይ ብሮት ከልከፈል ነው እንግዲህ ሲመጣ ያስቀምጣሉ ተዛ ለነብዩ ነገራቸው አልተረጋግተው ይመጣሉ ከእለት እለት አረ ከሀበሻ እንግዳ መጥቷል ከረጃ ሽሏቸዋል እየሮጡ ይመጣሉ ይመጡና 32ቱን ያቀፉ ይስማሉ ከዛ በኋላ ተምር ወሐምጡልኛሉ ታይቶ ተሰምቶ አይታወቅም ያጎርሳሉ ወአሁን ይጋብዟቸዋል እጃቸውን ቀና ያደርጉ ዱዓ ያደርጋሉ ኻተመል አንቢያ ሰይድ ሙሰሊም ቆሞ ያስተናገዱ ዜጋ ብቸኛ ብታገኝ ሀበሻ ነው ከዛ በኋላ ያ ዱዓ ምን ነበር اللهم احفظهم واحفظ عقيدتهم እነሱንም እምነታቸውንም ጠብቅላቸው ያ ሀበሻ ስልምና ምስጢር ያለ ነው እሱን እበክለዋለሁ እቃወመዋለሁ አጠፋለሁ ምን መጥያው ይሆናል ያጺዎቹ ዘመን ወደ ኋላ ተመለሰ መጨረሻቸው አላማረም በሀበሻ ስልምና ላይ ደባ ለመስራት ያቀደ ሁሉ መጨረሻው መቅሰፍት ሆነበታል ከዛ ቀጥሎ ሱነን አቢ ዳውድ ላይ ታገኘዋለህ ሀበሾች እስካልነቋቸው ድረስ እንዳነኩ ኑዛዚ አደራ ይህ ሁሉ የተላለፈብን ያ ሁሉ የምንመገበው የት ነው መዲናን ለመዘየር ስንሄድ ታሪካችንን አውቀን የምንመለስበት መድረክ ነው እዛ ቦታ ላይ ስትደርስ ነው እውነትም እዚች ቦታ ላይ ነብዩ ይሄን ብለውብኛል ለኔ ሰለላሁ ዐለይሂ ወሰለም እዚ ቦታ ላይ የኡማይ መመጨረሻ ላይ ታገኛለህ እዛ ላይ ኡማይ መንከናቴ ቀጥላናቴ ከቤተሰቦች የተረፈች ቤተሰብ ይብለዋል ወንዶቹ በልጅነት ነው የሞቱ ልጆቻቸው ሴቶቹ ለጋብቻ ደርሰው አንዷ ስትቀርፋቱ ማለት ነው ከነብዩ በየቀኑ ይሄዱ እናቴ ለዘይር ይያሉ ዘይሯት ነበር ከነብዩ ልፈት በኋላ አቡበክርና ዑመር ተነስተው ሄዱ ሲነብዩን እናት ሪደልን ዘይር ብለው ሲሄዱ ስታለቅ ሲያገኙዋታል ሲያገኙዋት ምን ነው ነብዩ እኮ ሰለላሁ ዐለይሂ ወሰለም ወደ ተሻለ ቦታ ነው ሄዱት ወደ ጌታቸው ይሏታል እኔ እኮ አቃለሁ ልጄ ወደ ተሻለ ቦታ መሄዱ ግን በሱ ልፈት መሬትና ሰማይ ጅብሪል እየተመላለሰ
በውሃ ያገናኙ የነበረው መቋረጡ ነው የሚያስለቅሰኝ አለች። አቡበክርም ዑመርም አለቀሱ። እንግዲህ እንዲያሉ መቤቶች የነበሩበትን ቦታ ተመግበህ ነው የምትወጣው ማለት ነው። እዛ ቦታ በጣም የሚገርም ነው፣ የተለየ ነው። የዛሬው የተለየ ብቻ የተለየ የሚሆነው ምን መሰለህ? የእሳቸው የጉዞ ማስታወሻ ብቻ አይደለም። ሀበሾች እንደ ሀበሻ መዲና ስንደርስ ከዚህ በፊት በተደጋጋሚ እናነሳው ነበር፣ ግን ባይቶ መመለስ አይደለም፣ ታሪክ አለን። ከታሪክም ምናልባት ሌሎች በጣም የሚቀኑበት ታሪክ ነው ያለን። ያንን ነው አሁን ግልጥልጥ እያደረጉ እያሳዩን ያለው። እንደው አንድ ነገር ባነሳ፣ ቢላል ኢብኑ ረባህ ረዲየላሁ ዐንሁ ከሙአዚንነቱ ባሻገር ግምጃ ቤት ነበር ሲባል ሰምቻለሁ። እስቲ እሱን ይንገሩን። ያ اخي ከቢላል በጣም ጥቂት ደቂቃ። ቢላል ለነብዩ ካላቸው ቅርበቶች ከአቡበክር ከዑመር አጋጣሚ ያንዳንዱ አቡበክርም ዑመርም ሰዒድ አልኹዱሪ እነኚህ ዘጋቢዎች ከቢላል ነው መረጃ ወሰዱት። ምክንያቱም ለነቢዩ ቅርበት ያለው ስለ ነቢዩ ምን ብለዋል ሰለላሁ ዐለይሂ ወሰለም፣ የተሟላ እኮ ቁርስና ራት እኮ የሚያገኙ እኔና ቢላል አንድ ወር ሙሉ በአፋችን ምግብ ሳያልፍ ያሳለፍንበት ጊዜ ነበራሉ። ይሄ ምንን ያሰኛል? ከሳቸው ቁራኛነቱ እንዴት ጥላቸው። ቢላል ሙአዚን ብቻ አልነበረ፣ የግምጃ ቤት ኃላፊያቸው ነበረ። በየጦር ሜዳ ሲወጡ ከላይ ፀሐይ እንዳይመታቸው ጥላ እንደ ጥላ ያደርግ ነበር። ከሙን ይሰራ ነበር። መረጃ ለሰራዊቱና ለሳቸው መካከል ያቀብል ነበረ መመሪያዎችን። ቢላል እንግዲህ ከማንም በላይ ትልቁ ጥያቄ መጣው፣ እስኪ እንደ ቢላል ለእስልምና መስዋዕት እኮ የከፈለ የለም። የሀበሻ ብሎ ለምን ነው ቢላል ሀበሻ የተባለው? ሀበሻን ሲያከብሩት ያይ ቢላል ቢን ረባህ በአባቱ ስም መጠራት አልፈለገም። በቢላል ሀበሺ እንዲጠራ ነው የፈለገው። ያንን ካደረገ በኋላ አሁን ለነቢዩ ሰለላሁ ዐለይሂ ወሰለም እጅግ ቅርበት ከመኖሩ አንጻር አማካሪያቸውም ነበር፣ ግምጃ ቤታቸውም ያዝ ነበረ። ሁሉን ነገር ከቢላል በኋላ ነው እንግዲህ ሌላ ሰው የሚታዘዘው እንጂ ቢላል ትልቅ ቅርበት የነበረው ለነቢዩ እንደሰለም። ለምን ነው ያ ሁሉ መስዋዕትነት ይዞ ለምን ወደ ሀበሻ አልተሰደደም ይላሉ። ሌሎቹ ሳይገረፉ ሳይሉ የመጡትን ቢላል ከነቢዩ መመለስ አይፈልግም። አንድ ደቂቃ መለየት አይፈልግም ነበር። ለምን? ቢላል ማንነቱን ክብሩን ያገኘው በነቢዩ አማካይነት። ከዛ በፊት እኮ ይኑር ይሙት ይገደል ማንም ይከላከልለት እኮ አልነበር። ከዛ አምጥተው ግን እጅግ በጣም የተከበረ ከሁሉ በላይ አድርገውት ቁጭ አሉት። ሌላው ቀርቶ እንኳ ወደ ጀነት እስራኤል ሚዕራጅ በወጡበት ጊዜ ከሽከሻ የጫማ ኮቴ አግኝቼ ነበረ ጅብሪል መናታ ይሄ ሙአዚንህ ቢላል ነው ብሎ ነው እኮ ለየቀራቸው። ከዛ መጥተው ከይፈ ሰበክተኒ ልጀና ቢላል ሲሉ ምንም አደረግም ረካቴ ብቻ ወዶ አድርጌ ረካቴን ይሰግድ ነበር። ከይፈ ሰበቅተኒን መፈሰር ማለት እንዴት ቀድመኝ እንዴት ገባ ጀነት፣ እንዲህ አይነት ነገሮችን ባናልፍ ጥሩ ነው። ስለዚህ የቢላል ታሪክ ለዚህ እኮ ነው በዓለም ብትሄድ አምስት እድሜ ያለው ህፃን ቢላል ማን ነው ብትል መልስ ይሰጣል። ቻይና ብትሄድ፣ አሜሪካ ብትሄድ የጥቁሮችን መብት ያስከበረ በዚህ እኮ ነው የሚታየው ቢላል። ስለዚህ የቢላል ቦታ ብቻኛ በቂያችን ነው። ስለዚህ የቢላል ታሪክ በመዲና ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ከሌሎች ጋር የነ ኡሳማ ታሪክ አለ፣ ጦር መሪ ሆነው የወጡበት የነ ዋሕሺ ብን ሐርብ ሐምዛ መገደልን ብቻ አይደለም። እነ ዋሕሺ ብን ሐርብ ደግሞ እነ ሙሰይለመትል ከዛብን ያን ጊዜ እስልምናው በአደጋ ላይ በነበረበት አለ የነጃሺ እህት ልጅ አልፍረ እንትና የሚባለው የመን አልአስወድ ላንሲን የገደለው እነዚህ እንግዲህ አስወድ ላንሲም ሙሰይለመተል ከዛብም ሀሳዊ ነቢያት ነቢይነን ብሎ ተነሱ ነበር ለእስልምናውን ባደጋ። እነዚህን የገደለው ደግሞ ዋሕሺይ ነው። ዋሕሺይ ያለ እንትና ሙሰይለማን የገደለው ዋሕሺይ ነው። በዛችው ሐምዛን በገደለበት ጦር ነው የገደለው። ቀተለ ሰይድናስ ኸይርና ሲቪል እስላም ወሸርና ሲቪል ዘብሎ ተናገረ። አልአስወድ ላንሲን ደግሞ የገደለው አልፈረዘቅ ይባሉ የነጃሺ እህት ልጅ ነው። ቀጠሮል አብዲስ አስወደላንሲም እንደዚሁ ሀሳዊ ነቢይ ነው። ስለዚህ ይሄን እስልምና በመጠበቅ ቶ ከዛ ቀጥሎ እንግዲህ እስልምናውን ተሀዲሶ የነ አጣ ቢን ረባህ ምን ታሪክ ይመስላል። የነ ሳዒድ ብን ጁበይር ታሪክ ምን ይመስላል። ያረዥም ታሪክ በጣም ስብሓንላ። ስለዚህ ሌላ ጀልሳ ያስፈልገናል። አጣም ብቻ አንድ ነገር የአጣ ኢፍታ ቶ ታቢዒ ነው መካ ላይ የሰራው። እኛ እኮ አሻራችን ቀላል አይደለም። መካ እኮ ወደ አንድ አቅጣጫ ነበር ዙሮ የሚሰግዱት ተማክ ከዛ አጣ 20 አመት ሙሉ ሙፍቲ ሁሉ የቀረ መካ ውስጥ በነ ሱለይማን ኢብኑ አብዱል መሊክ በነ ሻም አሙራ አልሙስሊሚን ያን ጊዜ ያለ እሱ ማንም ኢፍታ እንዳይሰጥ ብሎ ወሰኑለት። አቅጣጫ አስቸገረ። ሚክሮፎን የለም፣ መብራት የለም፣ ሰው ተቸገረ። ያ አጣ አረህም ችግር ፍታልን እባክህ አሉት። አጣ እኮ አይኑ ሸው አራጅ ጸጉሩ አፍንጫው ጸጉሩ ከርዳዳ አንዲት የአምስት
درهم قميص ملابس يتوطاطس كوفيا ميالك عين مست ما يغبا ما اي غبا بمنم اين يرمنو غن اسو مفتي نبرو اسو رو مفتي نبرو 20 عام طولو كذا بهالا ارهيني يسوف نغرا دي مفتي ارغلنا علوت كذا وطانا سوره الزمر لاي بيجرشوا قد وتر الملائكه حافين من حول العرش الايكو يا الله بيت الله بيت المعمور كذا دينغاي ويم كواس وترول كعبا لاي دم يعرفو سلازيخ እዛ ላይ ይሄን ብሎክ ያሳርገዋል ቂያስ እኮ በሱ ነው ጀመረው እና እኛም በዛ አርገን ለምን ካዕባ ዙሪያውን አርገን መንሰግድ እጥያ አይሆን ይሆን ይሆን አልሞ ሰራ ዛሬ ሚሊዮኖች አሁን ካልሆነ የመንደርሶ ነበር ሶፉ እንዳላ አሻራ ያለ እኮ ነው ኢትዮጵያ ዑለማ ማልክ ነው ማሜ ይሄ ነገር ሌላ ጀልሳ አይፈልግም ሀበሾች ሌላ ጀልሳ ኢንሻአላህ መዲና ሰማይ ስር ሳይሆን አበሰ ሰማይ ስር ሌላ እንትን ያስፈልጋል አላህ ይቆይ ኢንሻአላህ አላህ ያርዝምልን ብዙ ብዙ ነገር እናነሳሳለን ዛሬ ሰዓት ገድቦናል አስለን ይሄ የተገደበ ፕሮግራም ውስጥ ሸኽን ማምጣታችን ልካል መስለኝ ያለው የሚመነዘር ፕሮግራም ነው በጣም ምን غيري ያለ አጥር በደንብ ሐሳብ የሚሰጡበት የሆነ ፕላትፎርም ያስፈልጋል እንግዲህ ኢንሻአላህ እንግዲህ ፕሮግራም ሐላፊነት ተሐስበበት ይሄን ማለት ነው ስለዚህ በዚሁ ልንቋጭ ነው የሸኽን ተገደናል ግን ኢንሻአላህ ከሚስ ላይ ነው እንጂ ልንቋጨው በሌላ አንተም የነጆይን መስማት አለብን አይደል በጣም ትልቅ እንገባበታል አንጸባራቂ ኳክብቶች እቺ እኮ ዳመና ነች ዝራጓል መጣች እሺ መርሐባ መርሐባ እንግዲህ መሐመድ ጀማልን እንስማና የዛሬው ፕሮግራማችን በዚህን ቋጫለን ኢንሻአላህ ተፈضل اللهم صل وسلم على محمد وعليه وصحبه الكرماء اللهم صل وسلم على محمد وآله وصحبه الكرماء إنما مثل كيف ترقى رقيك الأنبياء يا زمان ما طولت السماء اللهم صل وسلم على محمد وآله وصحبه الكرماء إنما مثل صفاتك للناس كما مثل النجوم الماء اللهم صل وسلم على محمد وآله وصحبه الكرماء وبدا للوجود منك كريم من كريم أبو كرماء اللهم صل وسلم على محمد وعلي وصحبه الكرماء لك ذات العلوم من عالم الغيب ومن آل عالم الأسماء اللهم صل وسلم على محمد وعلي وصحبه الكرماء وتوالت بشرى الحوات في أنقاد ولد المصطفى وحق الحناء اللهم صل وسلم على محمد وعليه وصحبه الكرماء جزاك الله بارك الله فيك እንግዲህ ተወዳጆቹ ተመልካቾቻችን ስለማን እንደሆነች እንዳንሰማ ፈልጋለሁ ይሄን ስለዚህ ድርሰት የሚነግሩ ነገር አለ እንደ ሸክ እንደ መዝጊያ والله እያንዳንዷ እንግዲህ ከነሸጃሌ ከነዳን የላወል ከነሸከረ ተውጣጣ ተሰራችለች ከነሻ አህመድ ሲራጅ ሻም ሲራጅ አሁን አላመጡትም እንጂ 32 አመታቸው ቆሎ ያረፉት በኦሮምኛ ያይዘም ያዘጋጁትን ስታይ ማመን ያቀታል ለምን ይዞ የነበረው ህዝብ የሚሰማጅ የሚያነብ የማይጽፍ ነበር ለዛ ኡማ ይሄንን ሲራ ማለት ለዚህ ነው መቼም እዚህ ሀገር ማይካድ ሁለት የቁርአን አንቀጽ ተግባራዊ የሆነበት ነው እና نحن نزلنا ذكرا وإنا له لحافظون ورفعنا لك ذكرك ነብዩን የማስተዋቅ ስራ እኛ የወሎ ገበሬ አምጥተህ ከአረብ ሙፍቲ የበለጠ መልስ ይሰጣል ስለ ነብዩ ታሪክ ይሄኛ ታሪክ ልዩ ታሪክ አስባል በዱአ እንድስጋርን ነው ፕሮግራማችን በዱአ ነው መንዘጋው ኡስታዝ ትንሽ እንትን ካልክ ያመጡታል ሐሳቡን ያመጡታል ሌላ ኮርነር ይወራጫለ ሁለታችን ተዋለ ኢንሻአላህ ጄቲኤም ትሬዲንግ አብሬት ኤልኢዲ እና ዲስፕሌይ ወባረቢያን መጅሊስ ዳይመንድ አዲስ ትሬን ትራቭል እና አሚን ጀነራል ሆስፒታል ለፕሮግራማችን ይክብር አጋሮች ነበሩ እና አመሰግናለን ወንድም መሐመድ ጀማል በጣም ነው እናመሰግነው እንግዲህ በዳና ኳክብት አማካይነት ስለተዋወቅነ በጣም ደስ ብሎናል ወደፊትም ለመሰል ስራዎች እናገኛለን ኡስታዝም በጣም ነው እናመሰግነው አላህ አቶተን ያርዝምልን
ማመሪያ ምንም በጣም ነው እናመሰግነው በድጋሚ አይደለ ኢንሻአላህ ሁሉም ተቋዳሽ ሆኗል እንግዲህ አሁን እዚህ ፊት ለፊት እንኳን መናያቸው ወደ 8 ባለሙያዎች አሉ እሺ አልሐምዱሊላህ ጀምሮ ሁሉ ያልበላል እንዴ ተናገር ያልበላል ኤዲተሮቹም ጋር ደግሞ ይደርሰናል አረ ይደርሰናል مرحبا ለሁላችሁ ዱአ አርጉላት ኢንሻአላህ ኢንሻአላህ مرحبا ዱአ እንግዲህ በዱአ ነው መዘጋው اللهم وفقنا لما تحب وترضى من الاقوال الظاهره والباطنه اللهم سلمنا مع السالمين ونجنا مع الناجين يا اكرم الاكرمين اللهم كن علينا ولا تكن علينا ولا تحول علينا يا رب العالمين اللهم اعف عنا وارفع مقامنا لديك يا اكرم الاكرمين اللهم وفقنا لما تحبه وترضاه من الاقوال والافعال الظاهره والباطنه اللهم يسر امورنا واشرح صدورنا ونور قلوبنا واختم بصالحات اعمالنا يا ارحم الراحمين اللهم وفق شباب الأمة الإسلامية لما فيه خدمة الإسلام والمسلمين ووفق إخواننا وأبنائنا في هذا المقام الكريم لإعلاء كلمتك العليا وليبشر وليعلم عن رسولك خاتم الأنبياء وسيد المرسلين سبحان ربك رب العزة عما يصفون الحمد لله اللهم صل وسلم على محمد وعلى آل محمد كبراتنا كبرات تبركاتنا كويتاتنا يسكاورونا برمي مسلو አብራችሁን ስለቆያችሁ በጣም ነው እናመሰግነው ሁሌም እንደምንለው ቀሪ ምሽታችሁ ወይም ቀሪ ሌሊታችሁ በስቲግፋር በሰላዋትና በተለያየ ባራ ተግባራት የደመቀ ይሁን ወጀዛኩሙላሁ ኸይር ወሰላሙ አለይኩም ወራህመቱላሂ ወበረካቱ